سلام تانا استلن ودي تكبراتو يا شانا لي تكتاتايو تندمنا لاتو اشيني كاسوتيو زارم باديس فيديو تغمالسن تغنى انتنال انجري لا زاري جيلا تشيمتاوت دي في وتيت ويم ريزالت تلاك والنا تلانت الناماتا جن ابزانيو تشاتو لجوش بوست مسمر بات ام بزوت مسسايت ياكي يا يونونا سناس غبا ايرر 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 ايرنا بات ام تشجرنا لبلاتو لالا تشوسوت እንዴት በስርዓት እንዴት ኮንፈርሜሽን ነምበራችሁንና የአያት የልደት አመተ ምህረታችሁን አስገብታችሁ እንዴት ቼክ አፕ እንደምታደርጉ አሳያችኋለሁ ከዚህ በፊት የሰራሁት አንድ ቪዲዮ አለ እሱ ምንድነው ኮንፈርሜሽን ነምበር ለጠፋባችሁ ሰዎች እንዴት በቀላሉ ማግኘት ይችላልላችሁ የሚለውንና ዲቪ ከደረሳችሁ ደግሞ ምን ምን ወጪ ለታወጡ ይችላልላችሁ የሚሉትን እነዛን የመሳሰሉ ቪዲዮዎች ሰርቻለሁና የዚሁ ዩቲዩብ ላይ ገብታችሁ ማየት ይችላልላችሁ ግን ለዛሬ እንዴት እናንተውን አብዛኞቻችሁ ያስተግራችሁን ነገር ቼክ አፕ እናደርጋለን ምንድነው እሱም ኮንፈርሜሽን ነምበር ስታስገቡ ኤምቢ ኢሜላችሁ ኤረር ኢሜላችሁና የተለያዩ ችግሮች ያጋጠሟችሁ ልጆች እንዴት ያን ችግር መፍታት እንደምንችል አሳያችኋለሁ ቀጥታ ወደዛ ከመሄዳችን በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ እንዲሁም ደግሞ ይህም ቪዲዮ ብዙ ሰዎች ጋር እንዲዳረስ ላይክ ሼር ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ ሰላም ሰላም ውድ የተከበራችሁ የሶት ዩቲዩብ ቻናል ቤተሰቦች እንግዲህ ተመልሰን ተገናኝተናል ቀደም በመግቢያ እንደነገርኳችሁ ለዛሬ ጄላችሁ የመጣሁት የ2024 ውጤት የዲቪ ሪዛልት እንዴት ማየት ይችላልላችሁ እንዲሁም ያስተግራችሁ ልጆች ካላችሁ በዚህ መንገድ በስርዓት ብትሞሉ ቀጥታ ማየት ይችላልላችሁ የሚለው ነው ማሳያችሁ ወደዛ ከመሄዳችን በፊት ያው በስልክ አብዛኞቻችሁ በስልክ ነው የምታዩት እንግዲህ በስልክም ማየት ቀላል ነው ጎግል ክሮም ላይ ከገባችሁ በኋላ ከላይ የሶስት ነጠብጣባን አንዴ በመንካት እዚች ጋር ዴስክቶፕ ሳይት ወይም ዴስክቶፕ ሞድ የምትላለች እሷን ወደዛ ቀይሯት ከዛም በመቀጠል ከላይ እኔ እዚህ ጋር ወይ እዚህ ወይ ከላይ ማሳያችሁን ትጽፋላችሁ እናንተ ለምሳሌ ዲቪ የብጽፍ እዚህ ጋር ያው ዲቪ ፕሮግራም .state.jovi ብላችሁ ጻፉ ከዛም በመቀጠል ኢንተር ትላላችሁ ይሄን እንግዲህ ሪዳይሬክት ያደርግና ወደዚህ ያመጣችኋል አብዛኞቻችሁ ትላንትና በተለይ ከአንድ ሰዓት ተኩል በፊት እያያችሁ የነበራችሁ ሰዎች ካላችሁ እዚች ጋር ዲቪ 2024 ይልና እታች መጥቶ እዚህ ጋር 2023 ነው የሚለው የነበረው ግን አሁን የ2024 ስለተለቀቀ 2024 ብሏል ዲቪ 2024 ኤንድ ዲቪ 2023 ይላችኋልና ማድረግ ያለባችሁ ምንድነው ቼክ ስታተስ የምትለዋን ኦፕሽን አንዴ ተነካላችሁ እዚህ ውስጥ ከገባችሁ በኋላ ይሄ ዌልካም ይላችኋል እዚህ ጋር የተለያዩ ገለጻዎችን ያደርጋል ከዚያም በመቀጠል ኮንቲኒው የምትለዋን ኦፕሽን አሁንም ትነካላችሁ እንግዲህ ውድ የቻናሌ ቤተሰቦች እዚህ ጋር ኮንፈርሜሽን ነምበራችሁን መታስገቡበት ቦታ ነው ላስት ፋሚሊ ማለት የአያታችሁን ስም መታስገቡበት ነው ከዛም በመቀጠል የተወለዳችሁበትን አመተ ምህረት እዚህ ጋር መታስገቡበት ነው ይሄኛው እንግዲህ ካፕቻ ነው እዚህ ጋር ካፕቻ ይሄኛውን እዚህ ጋር የጻፈውን ጽሑፍ እዚህ ጋር ራሱን መድገም ነው እንግዲህ ምን እናረጋለን የመጀመሪያው እዚህ ጋር ኮንፈርሜሽን ነምበር እናስገባለን ብዙ ልጆች እየተሳሳታችሁ ያለው ምንድነው በዚህ በኮንፈርሜሽን ቦታ ላይ የተለያዩ ሌላ ተመሳሳይ የሆኑ ወርዶችን እየተጠቀማችሁ ነው የሚሆነው አሳያችኋለሁ እሱንም የጠፋባችሁ ልጆች ደግሞ ከዚህ በፊት የሰራሁት ቪዲዮ አለ እዚው ዩቲዩብ ላይ ገብታችሁ ቼክ ማድረግ ትችላላችሁ ፎርጌት ኮንፈርሜሽን ነምበር ብለን ነው ያስተካከልነው እንግዲህ ለመሙላት ያልኛ እዚህ ጋር የዚጋ እንግዲህ ትላንትና የቲክቶክ ላይ በጣም ለብዙ ልጆች እያሳየው ነበር ሶስት ሰዎች ደርሷቸዋል እስቲ ቼክ እናርግ ይሄን ፔስት ላድርግ እዚጋ ለምሳሌ ይሄኛው ትክክለኛው ኮንፈርሜሽን ነምበር ነው እንበል ግን በዚህ ትክክለኛው ኮንፈርሜሽን ነምበር ቦታ በአንድ ቁጥር ቦታ ምን እናረጋለን ድንገት የናንተ ስህተት የሚሆነው እስቲ አይ ልበል በአንድ ቦታ አይ ቢ ላስገባ ከዛም በመቀጠል እዚች ጋር ላስት ፋሚሊ የሚለው ቦታ ላይ እንደዚህ ልጻፍ የአያት ስም ከዛን እዚህ ጋር እንመጣና የተወለደበት አመተ ምህረቱን እዚህ ጋር እንጽፋለን ከዛን በመቀጠል እቺን ካፕቻ መልሰን እዚች ጋር እንጽፋታለን ካፒታል ቪ አር
S T D I think تمثلي كزان submit متلوان option عندي تنكالاتشو إيهو إيهنو أني قدم أجين عندي نبرتشوان آي عراكوبات مكنيات لازينو عندما تايوت أزيغا عندزي عينة چگروش بترقاقامي لكساتو يجلالو لمسالي زيرون فيدل وي زيرون قطر او تادرقو تالاتشو يالنو تمساسلو باتشو زيرون او تارقالاتشو او ندقمو زيرو تارقالاتشو عون أني دقمو زيغا ندق أيركوز عندن آي فيدل تارقو تشلالاتشو بأينين نگر مستقاقن بتعام ماي تالباتشو ليلو አምስት ቁጥርን ኤስ ለታደርጉት ይችላልላችሁ ኤስን እንደዛው አምስት ለታደርጉት ይችላልላችሁ ስድስትን ጂ ለታደርጉት ጂን ስድስት ለታደርጉት ይችላልላችሁና ስምንትን ቢ ቢን ደሞ ስምንት ለታደርጉት ይችላልላችሁ ይሄን ይሄን በዚህ ምክንያቶች ስተት ሊኖሩ ይችላልሉ ነው ያላችሁ ያለውና ትመጡና እዚች ቦታ ላይ እኔ አሁን አይ ያረኳትን አንድ ብዬ ቼክ ላድርግ ከዛን መጣና እዚጋ ያስም ትክክል ነው እዚጋ ያሉት ነገሮች ትክክል ናቸው ካፕቻውን እንደገና ያመጣልኛል እሷን ሞራል ይሄው እንደዚህ አርጋችሁ ከመላችሁ በኋላ ሰሚት ምትሏን ኦፕሽን አንዴ ተነካላችሁ እንግዲህ ውድ የቻናሌ ቤተሰቦች አያችሁ አይደል አሁን ያቺን ስላስተካከልኩኝ ትክክለኛ ኢንፎ እንትን ኮንፈርሜሽን ነምበር ስለሆነ ምንም አላስቸግረኝም እንግዲህ እዚህ ጋር እንደምታዩት ጓደኛዬ has not been selected ብሏል has not been selected ማለት አልደረሰህም አልተሳካልህም ማለት ነውና ይሄ ጓደኛዬ አልደረሰው ማለት ነው እንግዲህ እንደዚህ አይነት ቴክስት ከደረሳችሁ መልእክት ከደረሳችሁ አልደረሳችሁ ማለት ነው ከዚህ የተለየ ሌላ አይ ቲንክ ኮንግራቹሌሽን አይነት ነገር እንደዚህ አይነት ነገር ሲመጣ ያው መድረሱን ታረጋግጣላችሁ ማለት ነውና ወደዋላ ባክ ብዬ መነግራችሁ ነገር ከዚህ በፊትም የሰራሁት ስለሆነ አብዛኞቻችሁ ጠይቁኛላችሁ ኮንፈርሜሽን ነምበር ከጠፋ ቀደም በነገርኳችሁ መሰረት ፎርጋት ኮንፈርሜሽን ነምበር ብላችሁ ማስተካከል ትችላላችሁ የሰራሁት ቪዲዮ ስላለ ማለት ነው እንግዲህ ወዲ የቻናሌ ቤተሰቦች እዚህ ጋር ያሉትን ነገሮች በስርዓት በማስገባት ላስት ኔም ምንም ሳትሳሳቱ በርዝዴይ ምንም ሳትሳሳቱ ማለት ነውና ማስገባት አለባችሁ ለምሳሌ ፎርጋት ነምበር ኮንፈርሜሽን ስትሞሉ ብዙ ልጆች ምንድነው ኢሜል እየጠየቀኝ ነው ያላችሁ ሰዎች አላችሁ ኢሜል ማለት የትኛው ኢሜል ነው እናንተ የዛኔ 2024 ዲቪ ስትሞሉ የሞላችሁበት እዚጋ መቼም በgmail እንትን ውስጥ ገብታችሁ ነው ክሮም ውስጥ ገብታችሁ ነው የሞላችሁትና እዛ ክሮም ውስጥ ግን ያ ክሮም የተከፈተበት gmail አለ የሱን gmail ነው የሚጠይቃችሁና የግድ የሱን gmail ማስተዋወስ አለባችሁ እሱን ማስገባት ያለባችሁ እንግዲህ ውድ ቻናል ቤተሰቦች ዲቪ በዚህ መልኩ ሪዛልቱን ማየት ይችላልላችሁ አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ እንግዲህ ለዚህ ቻናል አዲስ ከሆናችሁ እለት እለት መለቃቸውን አስተማሪ መረጃዎች እንደናንተ እንዲደርሱ ቻናሉን ሰብስክራይብ አድርጉ እንዲሁም ደግሞ ዲቪ ብቻ አይደለም ከዲቪ ውጪ ሌላ ማማራጮች አሉ በስራ በተለያዩ ምክንያቶች በትምህርት ወጣችሁ የምትሰሩበት መንገድ አለና YouTube ላይ እንደዛ አይነት ቪዲዮዎችን በጣም ነው መለቀው በተለይ ዶክመንት ለሌላችሁና ላላችሁ ለተማራችሁና ላልተማራችሁ የሚሆን ብዙ ቪዲዮ እየሰራው ነውና በዛም መሄድ ይችላልላችሁ ሄዳችሁ መስራት ይችላልላችሁና ድላችሁን ሞክሩ እንግዲህ ይሄን ቪዲዮ አይታችሁ እናንተ ከተመቻችሁ ሌሎችም እንዲያዩት ከፈለጋችሁ ላይክ ሼር አድርጉ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ ባይ ባይ